ሆናችሁ የአንኖይንቲንግ ቲቪ ቻናል ለምትከታተሉን ቅዱሳን ሁሉ ከፊታችን ባለው ግንቦት 8 ዕለተ ቅዳሜ እንደ ኢትዮጵያን ሰዓት አቆጣጠር ከምሽቱ 2 ሰዓት ላይ የእግዚአብሔር ሰው ነብይ ደረሰ ላቀው በቀጥታ ስርጭት በፌስቡክ እና በዩቲዩብ ሶሻል ሚዲያ ያገለግላሉ። እርሶም ርቀት ቦታና ጊዜ የማይገድበውን እግዚአብሔርን በመታመን ከእግዚአብሔር ሰው ጋር የእግዚአብሔርን ቃል ይማራሉ። በቀጥታ ስርጭት የስልክ ጸሎት ለእያንዳንዱ የእግዚአብሔር ሰው ይጸልያሉ። እርሶም በፌስቡካችን አንኖይንቲንግ ቲቪ አንደርስኮር ፕሮፌት ደረሰ ላቀው ላይክ እና ፎሎ በማድረግ በዩቲዩባችን አንኖይንቲንግ ቲቪ ቻናል ሰብስክራይብ እና ላይክ በማድረግ መልካም በረከት ይካፈሉ ዘንድ ጋብዘናል። አንድ ነገር ከርሶነ ማለት የማይነቀል ሪሜን የሚያረግ የሚቆይ ችግር የሚያመጣ ወይም ደግሞ አንዳች መድኃኒት ሊገኝለት የማይችል ነገር መሆን ከጀመረ ያ ነገር መርገሙ ነው። የትኛውን ቀንበር ወደ ህይወት የሚመጣውን መቃወም ከጀመረ አንድ በረከት አለ። ይሄን በረከት ልክ ስትቃወም ቀንበር ከላይ ላይ መስበር የምትችልበት አኖይንቲንግ ያገኛል። ሃሌሉያ። እኔ ከአሜሪካ ነው መደውላው። እቴ ከአሜሪካን የት ስቴት ነው ያለሽ? እቴ ላስቬጋስ ነው ያለው። የእግዚአብሔር መንፈስ ዓለም ፀሐይ የምትባል ሴት ያሳየኛል። ዓለም ፀሐይ የምትባል ሴት የት ነው የምታውቂው? ዓለም ፀሐይ አብረን እንደምሰራው። አውት! በጌታ በኢየሱስ ስም ውጣላት! ውጣ! ሃሌሉያ። እቴ 13 ድግምት አሁን ከላይ ላይ ወጣ። እድለኛ ነኝ ዛሬ የእግዚአብሔር ሰው በጣም አሜን አሜን። you are so blessed። አሜን አሜን አሜን። ኡጋንዳን ያለነውና ኡጋንዳን ያላችሁት ኦኬ። በኢየሱስ ወጣ። በጌታ በኢየሱስ በኢየሱስ። ከሳውዝ አፍሪካ ነው የምትደውዩ? ኦኬ። የጌታ መንፈስ አንድ ሳሙኤል የሚባል ልጅ አያለው። ሳሙኤል የሚባል ልጅ ባለቤትሽ? ሳሙኤል ባለቤትሽ ነው? አዎ ባለቤትሽ። የት ነው የሚኖረው አሁን? ዋው። አንድ ላይ ነው ያላችሁት? ብዙ ነገር ተዘጋግቷል። እሱ ላይ ብዙ ነገር ተዘጋግቷል። እንደሚገባ እየሮጣ አይደለም። ከየት ሀገር ነው የምትደውዩ እቴ? ከካናዳ። ጌታ ይባረክ። አንድ ጥያቄ ልጠይቅሽ። ሐሰን የሚባል ሰው የት ነው የምታውቂው? ሐሰን ያንቺ ወንድም ነው። ቤተሰባችሁ እንዳለ ታስሯል። ይሄ ያጋንት መንፈስ አንቺን ይዟል፣ ሐሰንን ይዟል። እናትሽ ራሷ እናትሽን አያታለሁ። እናትሽን በመንፈስ አያለሁ። የሞት መንፈስ የሞት መንፈስ አያለሁ። ምክንያቱም መቃብር ውስጥ አያታለሁ። እርሱም በፌስቡካችን አንኖይንቲንግ ቲቪ አንደርስኮር ፕሮፌት ደረሰ ላቀው ላይክ እና ፎሎ በማድረግ በዩቲዩባችን አንኖይንቲንግ ቲቪ ቻናል ሰብስክራይብ እና ላይክ በማድረግ መልካም በረከት ይካፈሉ ዘንድ ጋብዘኖታል። እግዚአብሔር ዘመኖትን ይባርክ።